ያለች ስራ ይዘን ቀርበናል። ይህም ወርድ ላይ ነው የሚሆነው። ምናልባት አንዳንድ ጊዜ ኮምፒውተራችን ማይክሮሶፍት ወርድ ላይጫንበት ይችላል። አንዳንድ ጊዜም እንደዚህ ወርዳችን ኮምፓቲብል ላይሆን ይችላል፣ ፌል ሊያደርግ ይችላል፣ አልሰራለን ብሎ ልንቸገር እንችላለን። ምናልባት ኮምፒውተራችን ላይ የምናገኘው ወርድ አርት ነው። ወርድ አርት ደግሞ ያን ያክል ዶክመንት ኤዲት ለማድረግ ልንጠቀምበት አንችልም ማለት ነው። ስለዚህ ኦንላይን ላይ ማይክሮሶፍት ወርድን እንዴት መጠቀም እንችላለን የሚለውን አጠር ያለ ፕሮግራም ይዘንላቸው ቀርበናል። በሌላ መልኩ ኦፍላይን ዳውንሎድ አድርገን መጫን እንችላለን ማለት ነው። እዚጋ ኮምፒውተራችን እንደምታዩት ጋር እንደምታዩት ቀጥታ office.com ሰርች ስናደርግ ሁለት ኦፕሽኖች ይመጣሉ። get office and sign in ነው። get office የሚለውን ኦፕሽን ከመረጥ ምንድነው የሚፈልገው? እንድንገዛው ነው የሚፈልገው። ፍሪ ሶፍትዌር ነው። ነገር ግን ይሄው sign in ማለት እንደምታዩት እዚህ ጋር የተለያዩ ሶፍትዌሮች አሉ። የምንፈልጋቸው ሶፍትዌሮች በግዥ ነው። try free for one month ወርድ እንምረጥ። ወርድ ላይ ስንገባ የመጀመሪያው ኒው ብላንክ ዶክመንት ክሬት ለማድረግ ይሄኛው ነው። ሌሎች ኦሬዲ ቴምፕሌቶችን ለመጠቀም እነዚህ ቴምፕሌቶችን እናገኛለን። በአጠቃላይ አዲስ ዶክመንት እንክፈት ካል እዚህ ጋር ክሊክ እናደርጋለን። የመጀመሪያው ኦፕሽን በነገራችን ላይ ቦልድ ማድረግ እንችላለን። ካለር ልንቀይር እንችላለን። ኢንዴንቴሽኑ አላይመንት እዚህ ጋር ማድረግ እንችላለን። የተለያዩ አላይመንቶች እዚህ ጋር አሉ። ኢንዴንቴሽን አለን። ስለዚህ ሁለቱም ኢንዴንቴሽን ባጭሩ እናገኛለን። ነገር ግን አጠቃላይ ወርድ ላይ የምናገኛቸውን ፊውቸሮች እዚህ ጋር እናገኛለን ማለት አንችልም ማለት ነው። ስለዚህ ሄዲንግ፣ ቴብል ኦፍ ኮንቴንት ልንሰራ እንችላለን ለዶክመንታችን። አጠቃላይ ግን ቤዚክ የሚባሉ አስፈላጊ የሚባሉ ለወርድ ዶክመንት ሁሉም ፊቸሮች የያዘ
ያዘኑ ማለት ይችላል። አጠቃላይ ጆሮችን ባካተተ ማለት ነው። ስለዚህ እንፈልገው ስራ ይችላል ሰርተን ሳይ ለዚህ በመጨረሻ ዶክመንታችን ኤዲት አድርገን ከጀመረስ ምን እናደርጋለን? ሴቭ እናደርጋለን። ሴቭ ኤዲት እናደርጋለን። ፋይላችንን ቀላል እዚህ ጋር ፋይል ገብተን ኦፕን በማለት ኦፕን በማለት ዶክመንት ዋን የሚለው ፋይል ልከፍት እንችላለን ማለት ነው። ስለዚህ የትም ቦታ ሄደን ሴቭድ ፋይላችንን የትም ቦታ ማግኘት እንችላለን። የሚያስፈልገን ምንድነው? ኢንተርኔት ኮኔክሽን ነው ማለት ነው። ስለዚህ በሌላ መንገድ እንደዚሁ እንዴት ኦፍላይን ማይክሮሶፍት ወርድ ዳውንሎድ እናደርጋለን ዘን ኮምፒውተራችን ላይ ያለ ምንም አይነት ኮኔክሽን እንዴት መጠቀም እንችላለን የሚለው ይሄ የተለመደ አጠቃቀም ነው። ማንኛውም በዚህ ኮምፒውተሮች ላይ የምናገኘው አፕሊኬሽን ነው ማለት ነው። ስለዚህ ይሄን ሶፍትዌር ለማግኘት በመጀመሪያ ማይ ሶፍትዌር ፍሪ የሚል ሳይት ላይ እንገባለን። ማይ ሶፍትዌር ፍሪ ዶት ኮም mysoftwarefree.com እንገባለን። mysoftwarefree.com ደንድክ እዚህ ጋር እንደገባን በቀጥታ ዳውንሎድ በፔስት ዲዛይን ሶፍትዌር አጠቃላይ የተለያዩ ሶፍትዌሮችን ልናወርድ እንችላለን። ለምሳሌ ማይክሮሶፍት ወርድ 2010 ሶፍትዌር ማውረድ ብንፈልግ እዚህ ጋር ማይክሮሶፍት ወርድ 2010 ፍሪ ዳውንሎድ ይለናል። ስለዚህ ይህኛውን ክሊክ በማድረግ ቀጥታ ማለት ነው ዳውንሎድ ፍሪ ነው የሚለን። ስለዚህ እዚህ ጋር ኦኬ፣ እዚህ ጋር በአዲስ ክሊክ እናድርግ። ሶስት የሚለውን ክሊክ በማድረግ እዚህ ጋር በቀጥታ ይሄኛውን 588
መቀበል ለዚህ ሶፍትዌር ማግኘት ስለዚህ በዚህ መሰረት ዳውንሎድ እናደርጋለን ማለት ነው።